ዛሬ ይዤላችሁ የቀረብኩት የፕራንክ አይዲያ እኔ በጣም እንስሳዎች ወዳለሁ በቃ የትኛውንም አይነት እንስሳ ከእባብ ከዘንዶ እያንዳንዱ ነገር እዚህ ጋር ተለጣጥፏል ስለዚህ እንስሳ በጣም እንደምወድ ለጫንኩት ሰው ነግሯለሁ በጣም እንስሳ ፍቅሬ ልዩ እንደሆነ መኪና ውስጥ ጧት ሲታጠብኮ ጃምቦ መኪና ውስጥ ነበር ጃምቦ ማለት እባብ ማለት ሚዝለገለገው እባብ ማለት መኪና ውስጥ ረስተዋልና ቴኬር ጉዳት እንዳይደርስበት ከኋላ የጫንኳቸውን ሰዎች አው እንዴ እስኪ ቼክ አርጉልኝ ብና አይነት ነገር ብዬ ነርቨስ እስኪሆኑ ድረስ አስፈራራቸዋለሁ ማለት ነው ከኛ ጋር ሁኑ እስከ መጨረሻ አብረን እንቆይ ዋይዞሽ እንዴ እንስሳ ብዙ ነገር ነው ራይት ወዳለው እባብ ወዳለው እነዚህ ነው እና ቤት አለኝ እኔ ባንሶላ ውስጥ ራሱ እዚህ ድልግልግ እያለ እየገባ በአልጋዬ ላይ ራስ አካባቢ እዚህ ድልግልግ ብሎ እንዲህ እንትን እጥፍ ብሎ ይቆማል የእውነቴን ነው እንደዚህ ማለት ነው እና ሲናደድ ብቻ ነው እንደዚህ እና አንዳንዴ በመኪና እየታጠበ ምናምን ይመጣ ተከትሎ ያቀኛል ወይ እንዲታዘዘ ሲታጠብ በቃ እኔ አንዳንዴ የሆነ ሳለ አሉ አሉ ወየ ጃምቦ ኮስት ያለው የት የት ኪናም ስታ ተየው እኮ ነው የመጣሁት ጃምቦ ጃምቦ ይኸውልሽ ከዚህ ጭራው ይኸውልሽ ጭራው ጭራው ግን ከፈትልሽ ጃምቦ ያረ ከፈትልም በቃ ቆይ ቆይ ከፈትልሻለሁ እሺ ቆይ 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 ቀስ ብለሽ ውጭ ቆይ ጃምቦ አረ ወይኔ ይኸውና ጭራው ባባባባባባባባ ተመልካቾቼ በሚቀጥለው አዲስ ሌላ ፕራንክ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ እወዳችኋለሁ።